እጣፈንታችን የተወለድንበት ቤት ውስጥ ተጽፏል። ሲጀመር እናቶች በእጃቸው ስክሪፕቱ ይዘው ህይወታችንን መጻፍ ይጀምራሉ። መጻፍ ላይ ነው ያነበብኩት። የምናፈቅረውና የምንገነባው ሰው ራሱ በተወለድንበት ቤት የሚመሰረት ነው። ነገሩ ግር ይላል አይደል? የኛ ወደፊት ጣፈንታ የሚወሰነው በእናታችን ነው። ለራሴ እንዴት ይገርማል እያልኩ ነበር። እሺ ለኔ የትኛው እናቴ ናት ጣፈንታ የነጻፈችልኝ? የትኛውን ህይወት ሰነ የኖርክ ያለሁት? የእውነት እኔ ምንም አላውቅም። እባካችሁ ለዚህ ጥያቄ መልስ ስጡኝ። የሰው ልጅ እጣ ፈንታውን መቀየር ይችላል? ወይም የእውነትም እናቶቻችን የጻፉልን እጣ ፈንታ እንድንኖር ተፈርዶብናል? ያ እውነት ነው? ልጆች እያለን ያሳለፍነውን እንደዛ ያለ ስቃይና እንግልት ማየት ነበረብን? እኔ ይሄን ውሳኔ ስወስን እነዛ ያሳለፍኳቸው ስቃዮች የተጫወቱት ሚና አለ? በጣም ደሃ ቤተሰብ ውስጥ ነበር የተወለድኩት። አባቴ ስራ ነበረው፣ ግን አንዴም ሲሰራ አይቼው አላውቅም። እኛን ደግፋ የያዘችን እናቴ ነበረች። እናቴ 3 ልጆች ነው ያሏት። እኛ 3ታችንን ስታሳድገን ተስፋዎች የተለን ነበር። እኔ ያልታሰብኩ ነበርኩ፣ ማለቴ ሳልታሰብ የተወለድኩ ልጅ ነኝ። በእርግጥ ወንድምና እህቴም ቢሆኑ ያን ያህል ተስፋ የሚሰጧቸው አልነበሩም። እንካ ወንድሜ። ደህና ነህ? ምን እየሳልሽ ነው? ቤት እማ። እይ ልጅሽ መጻፍ ጀምራለች። ጎበዝ የኔ አንበሳ ልጅ። እንደዚህ ነው ግን ፍጠኝ እሺ የኔ ውድ። የአባትሽ መምጫ ደርሷል። ቶሎ ቶሎ ጻፊ እሺ ሳይመጣ። እስቲ ከበር ተቀበይ። አንሹ አንሹ፣ ፍጠኝ ፍጠኝ ቶሎ። ሳኪነ ነይ፣ መጥቻለሁ። መጣሁ መጣሁ። አንዴ እንኳን ከውጭ ተቀበይኝ እንጂ። እንኳን ደህና መጣሁ። ዴና እስቲ ዋስጂ። ደነሽ እንጂ አንቺ። ይሄ ምንድን ነው? ያ ይሄን ነገር እንዳትጠቀመው አልከለከልኳችሁም ነበር? ከልክዬሽ አልነበረም አንቺ? ቆይ ልታሳብዱኝ ነው እንዴ እናንተ ልጆች? በቃ እዚህ ቤት የምደመጥ ሰው አይደለሁም። ባይራም ልጆቹ ይህን ያክል መጥፎ ነገር አደረጉ እንዴ? ትምህርት እኮ ነው። ስለዚህ አንቺ እየተከላከልሽላቸው ነው ማለት ነው? ሁሌም የምትሰብኪያቸው አንቺ ነሽ። ልጅሽ እንደዚህ የምትጠግበው በዚህ ምክንያት ነው። ይቺን ልጅ ከአሁኑ ካላስታገሻት 15 ዓመት ሲሞላት አትያዝም። በቅርቡ ከባድ ነው የምትሆነው። ምን አይነት
አይነት እናት ነሽ? ምን አይነት እናት ነሽ አንቺ? እ? በቃ ልጆቼ ላንቻም እኛ ድራ መስጠት አልችልም ማለት ነው? አባባክ አባባክ አትማታባ አከረፈ ተቀመጥ ለራስ ደካማ ነው ደዛ ባይራምተው አሁን እምላችሁን አዳምጡ እሺ? ከዚህ በኋላ መጻፍና ደብተር አያስፈልግም ተግባብተናል? መጻፍ እንዳትይዙ እናም ለመማር ያላችሁን ፍላጎት እርሱት። ከዚህ በኋላ አንቺ ከእናትሽ ጋር ስራ ትሄጃለሽ። ትምህርት ጥናት የሚባል የለም። ቆይ እኔ ልትገሉኝ ነው እንዴ የምትፈልጉት እናንተ? እናንተም መመገብ ምን ያህል ከባድ እንደሆነ ታውቃላችሁ? ቤት ውስጥ ምግብ ይዞ መግባት እንዴት እንደሚከብድ ታውቃላችሁ? ተስተረድረናት መስልም ዝም በላ አንተ ደሞ ያወራል እንዴ? ስነ ስርዓት ያዝ፣ አደብ ግዛ፣ ስነ ስርዓት ባለጌ ውርጋጡላ። በእኔ ምክንያት ነው አባ እኔ መማር የፈለግኩት። ወንድሜን አትምታው፣ በእናትህ አትናደድም። ሁሉም እዚህ ጋር አለል። ይህን እንደማልጠቀም ትምህርት ቤትም እንደማልሄድ ቃል እገባለሁ። የእናቱ ትልቁ ፍራቻ የነበረው ልጆቿ ላይ መጥፎ ነገር እንዳይደርስ ነው። ግን ማንም ቢሆን በሚፈራው ነገር ፈጣሪ አይፈትነው። ወንድሜ የታመመው እንክብካቤ በማጣት ብዛት ነው። እኔም በሰዓቱ የእሱን መታመም ተቋቁሜ ያለፍኩት የራሴን የሆነ ጨዋታ በመፍጠር። ራምዚ የእኔ ልጅ እንካ ጠጣ፣ ራምዚ እንካ ውሃ ጠጣ። ሶስተኛውን መስመር ሳረግጥ ካለፍኩ ወንድሜ ህመሙን የሚቋቋመው ይመስለኝ ነበር። ራምዚ ራምዚ የኔ ልጅ ራምዚ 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 የኔ ልጅ ራምዚ ራምዚ ልጄ ራምዚ ልጄ ራምዚ እባክህ ንቃ ልጄ ራምዚ ልጄ ራምዚ ራምዚ ልጄ እባክህ ልጄ ንቃ ራምዚ እባክህ ልጄ አትይ እባክን እዚህ አትሄድብኝ ረምዚ ረምዚ እባክን እባክ አትሄድብኝ እባክ ረምዚ እባክ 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 አትሄድብኝ ረምዚ ረምዚ ትለኝ አትሄድ ልጄ ልጄ ረምዚ ልጄ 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 ረምዚ ልጄ ወንድሜ ህይወቱን ያጣው ለታሪክ መጽሔቶች መጽሐፍት ለትምህርት ቤት ሲልና የኔ ጠበቃ የመሆን ትልቅ ህልሙ ሲል ነው። አባቴ ያሸነፈ ጊዜ እንደ ነፋስ በሩ አለፈ። ግን የወንድሜ ሀዘን ከውስጤ ወጥቶ አያውቅም። ህመሜን የማክምበት ብቸኛው ቦታ እናቴ ለማጽዳት የምትሄድበት የወይዘሮ ናርሚን ቤት ነው። እዛ ቤት ውስጥ ዕጣ ፈንታዬ እንደ ተጻፈ በምን ላውቅ እችላለሁ? ሳኪንዬ፣ የዘይነብ ጊዜ እየባከነ ነው። የእውነቴን ነው እንዳልሽው ነው። ትምህርት ቤት ከገባች ለትምህርት ቤት ገንዘብ ያስፈልጋታል። እኛም ዘይነብን በጣም ለምደናታል። ሳኪንዬ ውዴ፣ እባክሽ አስቢበት። ሁለታችሁ ከተስማማችሁ እማቀርብልሽ ሐሳብ አለ። ዘይነብን በማደጎ እንውሰዳት፣ ለእሷም ጥሩ ነው የሚሆንላት። የወለደ እናት የወለደውን ልጅ እንዴት ለጉድፈቻ ይሰጣል? አይ እባክሽ፣ እንደዛ ማለት አይደለም። ትምህርቷን እንድትማር ነው። ዘይነብን ምርጥ የሚባለው ትምህርት ቤት እናስገባታለን። በደንብ እንንከባከባታለን። ጥሩ መኝታ ይኖራል። ጥሩ ጓደኞች ይኖሯታል።
የወንድሟ አጣፈንታ በፍጹም አይደርስባት። ከወደዷት ይውሰዷት። አንቺንም ልንገላገልሽ ነው። በስተመጨረሻ ነፃነት ራስ ወደኛ መጣለት። ለመብረር እግርሽ ላይ የታሰረውን ገመድ ፍቺ። ብረሪ ደንሽ ውዴ፣ ጨፍሪ ደንሽ ውዴ። ልጅቷን ተገላገልናት። ብረሪ ጨፍሪ ብረሪ። ከአባቴ ድብደባ በላይ እቺ ንግግሩ በጣም ጎርታኛለች። በጣም ነበር የከፋኝ። እናም በተወሰነ መልኩ ውስጡ አይሆንም፣ ልጄን አልሰጥም፣ እኔ አስተምራታለሁ፣ ልጄን አልተዋትም የሚል አባት ተመኝቼ ነበር። ግን እንደዛ አላለም። እንኳን ደህና መጣሽ ዘይነብዬ፣ ነይ ወደ ውስጥ ግቢ። ላይኛው ክፍል ሂጂ እና ምን ምን እንደተገዛልሽ ተመልከች። ሩጪ ዛኪ። ይሄ የዘይነብ ልብሶች ናቸው። እሱን መንደራችሁ ስላሉት ልጆች ስጪ። እኛ ለዘይነብ አዳዲስ ነገር ገዝተንላታል። ምንም አታስቢ እሺ ውዴ፣ ዘይነብን በደንብ ነው የምንንከባከባት። እሺ፣ እንደዛ ከሆነ ልሂድ። እሺ፣ እንገናኛለን ሳኪን። ዘይነብዬ፣ እናቴ የት ናት? ምን ተፈጠረው ዴ? እናቴ ሄዳች? ሄዳለች፣ ግን ነገ በጠዋት ትመጣለች። ዘይነብ፣ ዘይነብዬ፣ እማዬ፣ ዘይነብ ልጄ፣ ልጄ ምን ሆንሽብኝ? ልጄ አይዞሽ፣ ሸተኛ አልጋ ትልቅ ነው፣ ለሁለታችንም ይበቃል። እባክሽ እባክሽ። ወየኔ ትንሽ፣ የኔ ጣፋጭ ባይራም፣ ባይራም እባክህ ለእነሱ አንድ ስጣት እባክህ። Oh, my God.
ተአምር ላንቺ ምንድነው ብላችሁ ብትጠይቁኝ ያቀን ነው ላችኋለሁ። ወደዛኛው ዓለም ስገባ ያየሁት የደስታ መስታወት ጨለማው በድንገት ፍክት ያለ ብርሃን ሆነልኝ። ትልቅ ተስፋን ሰነቅ። ለመጀመሪያ ጊዜ ልጅ እንደሆንኩ ተሰማኝ። ይህ በሩን ከፍቶ ያስገባኝን ዓለም አለምየው ራሱ አላውቀውም ነበር። እናም ለመጀመሪያ ጊዜ እድለኛ ሆንኩ። ያለምኩት ትምህርት ቤትና ለወንድሜ የገባሁለት ቃል በሙሉ እውነት ሆነ። ልክ የዓለም ጫፍ ላይ ያለው ያህል ተሰማኝ። ይህንን ነገር አውጥቶ መናገር አሁንም ራሱ እናቴን እንደ መክዳት ነው የሚሰማው። እስትንፋስ የሰጠችኝን እናቴን ነው ትቻት የሄድኩት። እራሷን የሰዋችልኝን እናቴን ትቻት ሄድኩ። ምስጋና ቢስ ልጅ ነኝ እንዴ? እና እንዴት ብዬ ነው እናቴ የምከሳት? አሁንም ጫንቃዬ ላይ ከባድ የሆነ ሸክም እንዳለ ነው የሚሰማኝ። ግን ደግሞ አንድ ቀን ይህንን ሁሉ እንደምክሳት አውቃለሁ። ተምሬ እናቴን ከዛ ህይወት አድናታለሁ። አበዳሪውን በመቀጠል ይሄ ለኔ ይገባኛል፣ በዛ ላይ መጠኑና የእዳው ጥያቄን ያረጋግጥልኛል፣ እንዲሁም የእዳ ክትትሉን ሊመራ ይችላል በማለት ሐሳቡን በዚህ መልኩ መግለጽ ጀመረ። እሺ ተማሪዎች፣ ለዛሬ ክፍለ ጊዜያችን እዚህ ላይ ያበቃል። አጠይቅኝ እማዬ፣ አቅጣጫ ጠቋሚው መንገድ ስቶ ያለሁበትን አላውቅም። የድሮ ሰፈሬ መሰለኝ ያለሁት። መንገድ ላይ አድራሻውን ልጠይቅ የምትችው ሰው የለም? አባትሽ ያለአንቺ ምግብ አላዝም ብሏል፣ እየጠበቅንሽ ነው። እሺ እማዬ፣ አታስቢ። በቃ የሆነ ሰው አስቁሜ ጠይቅና ቶሎ እመጣለሁ። እሺ እሺ። እኔ ልጅ እየተጠነቀቅሽ እህት ዱሪያ በጣም አምሮብሻል። በጣም ነው የወደድኩት። አዘጋጅቼዋለሁ። ያላንቺ እኮ በረሃብ እንሞት ነበር። አታግዘና? አይሰማኝም ውዴ፣ አይሰማኝም። አይሰማኝም ውዴ፣ አይሰማኝም። ቀጢ፣ ሰምተሃል? እባክህ ቀጢ፣ ቀጢ። ፊኮ፣ ምንድን ነው ችግሩ? አገኘው ጓደ አለቃ፣ ዘይት ያስፈልገዋል። ፒንሳውን አምጣል። እህት ዱሪያ፣ እህት ዱሪያ፣ ወዴት ነው? ምግብ አዘጋጅቻለሁ እኮ። ታያት፣ በቃ ትሂድ። እሺ። መኪናው እየመጣ ነው። እኔ ነኝ የምወረውረው። አምጣው፣ አምጣው። እኔ ነኝ የምወረውረው። እኔ ነኝ የምወረውረው። አይሆንም፣ የምወረውር ካደለ። አምጣው፣ እኔ ነኝ የምወረውረው። አይሆንም፣ ለእኔ ስጠኝ፣ ለእኔ ስጠኝ። በቃ አምጣ፣ እኔ ነኝ የምወረውረው። ምን እየተካሄደ ነው? እንዳንደርሰ ተደሩጡ። እኔ አላምንም።
ሆን ብላችሁ ነው አይደል የሚያደርጋችሁ? ቀዩ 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 የለም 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 ቀዩ የለም ቀዩ የለም የት ነው የት ነው ቀዩ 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 የት ነው ያለው የት ነው ጠፋ ቀዩ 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 የለም የት ነው ነበርኩ ነበር ቀዩ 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 የት ነው የት ነው የት ነው የት ነው የለም ይቅርታ የሚረዳኝ ሰው የለም አለቃን ይላናግራት አንቺ ተይ ወደ ስራሽ ስራሽን ስሪ ስራሽን ብቻ መጀመሪያ የሰውን ፊት እያየች ማውራት በስርዓት መማር አለባት ቀዩ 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 ጠፋ ቀዩ የለም የት ነው እስቲሁን ዘይቱን ይውፊቁ እሺ ቀዩ ቀዩ የለም ጠፍቷል የለም የኔ ማሚት ገና ነሽ? ቀዩ የለም ጠፍቷል። እንደሱ ፈልገሽ ምንም ልታገኛት ትችይም? ነይ ቀዩ ጠፍቷል የለም። እሺ እሺ እኔ ፈልግልሻለሁ። እሺ በቃ እኔ ፈልግልሻለሁ። ቀዩ የለም ጠፍቷል። እሺ በቃ እኔ ፈልግልሻለሁ። የኔ ዱሪያ ምን ያደረክሽ ነው? ቀዩ ቀዩ የለም ጠፍቷል። አለቃ አለቃ ቀዩ ጠፍቷል። እሺ በቃ እኔ ፈልግልሻለሁ። አንዴት መጣ? እኔ ፈልግልሻለሁ። ደማ ምን ተፈጠረ? ቀዩ ወይኔ የኔ ውዴት ዱሪያ የለም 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 በቃ ዱሪያ ተረጋጊ ተረጋጊ ማጥፋብኝ እሺ በቃ ሌላ ገዛልሻለሁ ተነሽ የት ነው ቃል ገባልሻለሁ በጣም ብዙ ነው የምገዛልሽ ነይ አሁን ተነሽ እያስከፋሽኝ ነው የለም ይኸውልሽ አየሽ አይደል ይሄም ቀይ ነው ይሄም ቀይ ነው በጣም ቀይ ነው የኔ ነው ተነሽ ተነሽ እጅሽ በረዶ ሆኖ አልኩ ነይ ክብሪት ነይ አንቺም የማሞቅ ነገር አዘጋጅላት ነይ ቀይ አይ ልብስሽ ሁሉ አቁን እየጨቀየው የኔ ነው የኔ ነው ቀዩ የኔ ነው ፊኮ ማሞቂያውን ክፈተው ማሞቂያውን ክፈተው ቶሎ በል እሺ እሺ አለቃ የኔ ነው ግቡ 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 እንግባ በቃ ግቡ ግቡ በይ ክብሪት ግቡ ልብሷን ቀይሪላት ጫማ ይሆን ነው ነይ ንግባ እህቴ ሌላ ልብስ ቀይርልሻለሁ እሺ አመሰግናለሁ ክብሪት እንኪ ጫማዋን ታጥባት አርግ ትክክለኛ እህቴ ናት ልክ እንደ ቤተሰቤ ነው የማያት እንኪ አንቺን ቆሽሸሻል ምንም አይደለም በኋላ በደንብ አጠለዋለሁ መኪናሽ ምን ሆኖ ነው ጎማው ተንፍሶ ነው ልጆቹ ሚስማር ይሁን የሆነ ነገር መንገዱ ላይ ወረወሩብኝና እንደዚህ በቅርብ ጎሚስታ ሳይመጣ በእኛ ልታሳብቢ ነው አይደል እንደዛ ነገር ፊኮ ወርቃችን እስቲ የታችን መኪና ቆሟል ሂዱና ይውላት እሺ አለቃ ያን ያህል መጥፎ ውጭ አይደለንም ፈጣሪ ይመስገነው እሱን አላውቅም የማታውቀውን ሰው በሚኖርበት መንደር አትለካው ይባል የለ ስለዚህ አካባቢህ መጥፎ ቢሆንም አንጣቱንም እያልሽ ምን ነው አይመስልህም እዚህ ጋር ጭቃ አለብሽ እዚህ መንደር ልጆች መንገድ ላይ ነው የሚጫወቱት እኛ እንደ ሌሎች ሰዎች መንደር ውስጥ ፓርክ ወይ መዝናኛ የለንም እዛ ጋር መስታወት አለልሽ እሺ እዛ ጋር እጄ እስተካከላለሁ ልክ ትክክለኛ ነገር ያደረጉ ይመስል ይደሰታሉ ማለቴ መንገድ ላይ ሲጫወቱ አንድ ነገር ቢሆኑስ አደጋ ቢደርስባቸውስ የዛኔ ምን ሊሉ ነው ለዳኛ ሰዎች ነን ክቡር ዳኛ ምን ማድረግ እንችላለን ብለው ሊጠይቁስ ነው በቃ እንደዛ ነው ያው እንግዲህ ሌላ ምን ይባላል ምንድን ነው ጠበቃ ነሽ እንዴ
قوي بمنا وك كوني تاشنوا يتترام مسو من دراجن قد تهود فرد بيتو سرشوكو ما منال شلم يهني الگلزو نون دي يو اللش بزو قزي النزي لجو چالم هي بچانو كزي عالم سلالونش نگرو لترجوات شي توبك كيت عالم اندون كوين بمن توقعنا يهن من در أسامرين ماكو لا يمثلني بجراش يمثلني سلام عند راجن بتقام بزيونة تكتاتي في المايتشار بزو أزي من دروست بيتوست تكامة أماتو تاكو هنا ده كمان دون كياس سوالو كازي من دريت أفوت بزي قرارلو كاروچو دمو ويش غروست إغابارلو ويلي لوچو نسكبارلو بزو مرغت أنياتو نيباكش يتين يوم بوتا بيونو لتين تلجو تشيلو زيولو مكولنو لكنا أزين دان تينا سوو أزادة مولي لوش أكاين سووش نالوش لم سالس كاياميوش يمن داروغا جين دونو راساچون ميحسبو سووش زيغار مال لبش عارف نو جواتو درتوال مبت عم دسيلال آنچ نمو كيس نمتاشو أس كايامي نغو ستي مچي مينيا شبلوني مي ملكت عدلم يسا موزم مالتال چالكو بناغر آتشلي آنچ جن مانش دستي عدلش لما نيوم يتو غار نبركو سلالك أجن يا ورونا ب. عليك أي يمن دراجن هلوم نجرنا. يا ولش باجرو. عليك أي يمن دراجن روبين. روبين هود سوبرمانه. إيش أنجز. يا وني ما أنا كبرت بالله. لا لك أي نجارلو. جارا جست إم سرا سيت ساي هي مجمرينه. لك بلش هل سمعنا جروتن نشوس بس بنوجن. لا هلوم نجر مجمرالو. ሌላው ከዛኛው ጥንካሬ እንዲያገኛርጓል ይሄኛው ደሞ ሌላኛው አቀጣጣይ ነው ወርቁ አል ይባላል ፕሽ ናንጂ ይሄን እምልሽ ይሄንን ናውደዚ ይሄን ልጅው ተመልከቹ ይሄ ልጅው ደፊት ኮኮባችን ነው ራፕ ያደርጋል ከአምስት አመት በኋላ ታዋቂ ሆኖ ኮንሰርቱን ትገቢ ይሆናል በቃ መሄድ ነው ይሄውልሽ ሁላችሁም ደስ ተላላችሁ ግን ትምርታችሁስ አትማሩም እንዴ ያው እንግዲህ እህቴ عليك أчин كمان قدر لانسو توم التالي أستوم ويا من دي نورنا درجو تمر تمدك ما استمر لين لو أنتشلم سلازي ما ماري متفلقي كونا أني إندي أستمرش نجرو الله تالي أنتي طيب هت من ما تنجريو بقى هي جالو عليك أي كده موتشون كأوش جاز شيء متاعي وديت نولا ما عملت أتمو كريبيني نه ما قبل نولا دنانش كونجو وداش عليك اوه ما انم كسو بلا يلم اهون كانو مولو كليبستيكو غير ستتعوت ني متولو انا مغبا برش انت بيالش اي اهون راسو بتا مارفجالو سوتش يطبقوني نو عليك جرساچوال اندي لجوج اهو تمطا جرسوال سنت نو داي انشي لي من مدا يلبشم من دوم انيان اندا يلبن اهتي اندستنيا درغشاتا كلهم لانشي براچن كفتنو ني بات أمامي سجن الله أني راسي لبقار يهونا نقرني نزرين أوناتينو بات أمو ديجاتا لو دست لالي جمو قنجينا ተሳሳት ኩንዲ እየሰማል ነው አቺ ሙት ይወረኛ ነገር ግን ያው ነቱን ለመናገር በጣም ተጫዋች ሴት ናት በቃ ከዚህ በላይ ብዙ ማውደሷ ያስፈልግም እንደሱ ያሉት ሰው ይጸውራቸው እንዳይበላሽባቸው ከመኪና እንኳን ወረድ የማይፈልጉ ናቸው እሺ ግን አለቃ ስለነዚህ አይነት ሴቶች ለራሷ ብትነግራት ጥሩ ነበር በእኔ አንቺ ግን ንግሮ ራሷ አውራት ሻይን ቁዱና በቃ ንብላ እሺ እሺ እኔ ቀደዋለሁ ሁላችሁም ተቀመጡ በቃ በቃ بكانو سايبر دنبلا هاون شايون تولو قدوت اي هتي زاليها اي انديت كونجون دهونج اي كونجونات
እችኛዋኔ አጽግሯ ጉሊ ነው ተመልከቺ አይ ውይ ተመልከች ተመልከች እችኛዋን ተወጃታለሽ አ አያት እቺ ለመህድን ነው የተፈጠረችው ወደዚህ መንደር ገና መምጣቷን ወላጆቿ ነጋዴዎች ናቸው ቆንጆ ናት በዛ ላይ ደግሞ ትሁትና ታዛዥ ናት እቺ ሰነፍ ያልተረጋጋች ያልሰለጠነች እቺማ እኮ ኋላ ቀረነች ምን ላድርግ እንግዲህ እነዚህ ብቻ ናቸው ያሉት ሱልጣን ሱልጣን ምን ይያልሽ ነው ያለሽው አልገባኝም መህዲ ሊወዳቸው አይችልም እንግዲህ በቃ እነዚህን ብቻ ነው ማግኘት የቻልኩት ቆይ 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 አሁንማ ወዴት መሄድ የለም ቃል ገብተሽልኛል ምራት እንደምታመጭልኝ ነግረሽኛል እዚህ መንደር ውስጥ ነው የፈለግሽው ግን እዚህ መንደር ውስጥ የቀሩ ሴቶች የሉም ወደ ጀርመን የተሰደዱትን ሳይቀር ነው ያየነው የሉም በቃ የሉም ነው ምልሽ ትኖራለች አንቺ አልኩሽን አድርጊ ትኖራለች አልገባኝም ቆይ እኔ ከዚህ በላይ ምን ላደርግ እችላለሁ እናታችን በጣም ተጨንቃለች ሱልጣን ሁላችንም ነው የተጨነቅነው ያ ከሄሴ ሊለቀቅ ትንሽ ቀን ይቀረው እና ሁላችንም መሄድ አስፈርቶናል ስለዚህ እናታችን ልጅ ኃላፊነት እንዲሰማው ብላ ልትድረው ወስናለች ልክ ነኝ አይደል አ ወንድ ልጅ ሚስት ወይም ፍቅረኛ ስትኖረው ረገብ ይላል በተለይ ደግሞ ልጅ ከወለደ መህዲ ያለፈውን ረስቶ የወደፊቱን መመልከት ይጀምራል ያ ነው የሚያስፈልገው ስለዚህ አንቺ ከየትም ለልጄ የምትሆን ጥሩ ምራት ፈልጊና ማየቱን እንቀጥል እህቴ ዘሊያ ለምን ትቸገሪያለሽ እኔ ጥንዶች አገናኝ ነኝ ፈጣሪ ይጨመርበት እንጂ በቅርቡ ያገባል ያድርገው እህቴ ዘሊያ እቺ ቆንጆ ልጅ ናት እስቲ እስቲ ይቺ ምንድን ናት አርቲስት ይመሰለች እንኳን ደህና መጣሽ ምንም አልጠረጠሽ ማለት እ መልካም ልደት ነው እንኳን ተወለድሽ ያጠር ታያ እንደዛ ትይኝ እንጂ ايه يا ناتشي نيفارو كاساب نوكو اني كن اسقدمي من بياچو نبره زينب اندي على دغس اتفلغم بيي يي نغركواچو نبره ناي كفيني شاو ملكام لدت زينب ناي منيو تمني ناطفيو قوي دغنالو بقى بانچ متكني لمني اسكي حسبيو اني نا انجي لندن برافو ملكام እምኔ እባክሽ ነገሩን አታንዛዡ እሺ ባዛር ሄደሽ እንዳታረፍጂ ሰማሽኝ ዘይነብን ታቂያታለሽ በጉድ ፈቻ ከዚህ ወጣችው ልጅ ዛሬ ልደቷ ነው እምኔ እዛ ነው ሄደችው ኦይ ዘይነብ ዘይነብ ማለት እዚህ ሰፈራችን የነበረችው ልጅ ናት አይደለ እቴ እሷ ናት አይደልማ ማን ናት ደሙ አላስታወስኳትም ታውቂያታለሽማ የጽዳቷ የሳኪኔ ልጅ ናት እንድትማር ብለው ለሀብታም ሰው በጉዲፈቻ ሰጥተዋት ነው በርግጥ እሷ የኛ ሰፈር ሴት አይደለችም እንዴ ለምን እሷ እኮ በጣም ቆንጆዬ ልጅ ናት ኒሻንታሽን ውስጥ አይቻት ነበርማ ሞዴል ነው የምትመስለው እሷ የተንደላቀቀች ልጅ ናት ዩኒቨርሲቲ ተመረቀች መህዲን እንዴት ተወደዋለች ለምን ብላንም አትወደው መህዲ ዩኒቨርሲቲ መግባ ስላልቻለ ነው ያ ምን ለውጥ ያመጣል ያ ጉድ ለያች ላይ ባይመጣ ኖሮ ወንድማችን ይሄኔ ኢንጂነር ይሆን ነበር በሌላ መንገድ አትወሰጅብኝ ግን ሙጁጋን ልክናት ዘይነብ አብራቸው የምትላቸው ሰዎች የምትበላው ምግብ ሳይቀር ከኛ የተለየ ነው ስለዚህ ትበዛበታለች እና ደግሞ እሷ የተማረች ናት በዛ ላይ ጠበቃ ናት ውይ ልትታዘዝለት አትችልም በዛ ላይ የምትናገረው ነገር ከባድ ነው ቃል ትመርጣለች እንዲያበሳጫት አትፈቅድም እስቲ አምጪ መጀመሪያ ፎቶዋን እንየውና እንወስናለን እውነቴን ነው ፎቶዋ የለኝም ስልኬ ደግሞ ቻርጅ እያደረገ ነው አይ
ወይ ጣጣዬ። በጣም ቆንጆ ናት እመኚኝ። እንደዛ ነው የሚሆነው። አይደለችም። ቆይ እስቲ ላሳያችሁ። አህ እቺ ልጅ ለመህዲናት መጥ ነው እስቲ። አስታወስኳት። አሁን አስታወስኳት። የሞተው የረምዚ እህት አይደለችም? አዎ በጣም ቆንጆ ናት። እንደዛ ያለ ሰው ነው ሞደው። እና መህዲ ደሞ ልጅ ያለ የረምዚ የቅርብ ጓደኛ ነበር። ከወንድሟ ደራ ስለነበረበት የሆነ ጊዜ ከዱርዮች ሁሉ ይጠብቃት ነበር። በይ አንዴ ብቻ አገናኛቸው። የወርቅ ሳንቲሙን እጨምራለሁ። አደራ። እሱ ከባድ ነው። እንዴት አድርገን ነው የምናጋባቸው? እማ ይሄማ በጭራሽ አይሆንም፣ አይሆንም። እነዛ ያሳደጓት ሀብታም እናትና አባቷ ምን ሊሉ ነው? እነሱንም እዚህ ውስጥ አስገቢያቸው። ሙጅጋን አንቺ 40 ዓመት ሞልቶሻል፣ ግን ስለ ትዳር ህይወት የምታውቂው ነገር የለም። እኔ ከአንቺ በላይ ምን እንደሚፈጠር በደንብ አውቃለሁ። መህድ ለእኔ ከወንድምነቱ ይልቅ እንደ ልጄ ነው። እኔ ነኝ ያሳደግኩት። እኔ የሚመወስን መብት አለኝ አይደል እንዴ? ወረኛ ሱልጣን፣ እሷን ነው የሚያገባት። አሁን ሂጂና ሳኪነንና ባይራምን አናግሪያቸው። ልጅቷን ያሳምኗትና ሰርጉን እንደግሳለን። ያድርገው ያድርገው። ሰላም ቱንሃን አብጂ። ሂሊል ባርነር ግቡ። አቤት። ልጄ ለልደቱ ዝግጅት ነው የመጣው። ዘይነብ እዚህ ነች አይደል? ቆይ የምትገቢው ስምሽ ካለ ነው። ዝርዝሩ ላይ ከሌለሽ መግባት አትችይም። አይ ዘይነብን ጥራትና ማን እንደሆንኩ ራሷ ትነግርሃለች። እሺ መቤት፣ እሺ ስምሽን ንገሪኝ ልንገራት። ሳኪኔ፣ ግን ስሜ ዝርዝሩ ላይ አይኖርም። ዘይነብን ሰርፕራይዝ ላደርጋት ትፈልጋለሁ። እባክህ አሁን ዘይነብን ጥራልኝ እባክህ። ይኸውልሽ መቤት። ልጄ ስማኝ አንዴ፣ ብትጠራት ስጦታዋን እሰጣትና እሄዳለሁ። እባክህ ዘይነብን ጥራልኝ አንድ ጊዜ እባክህ የኔ ልጅ። እሺ በቃ እመቤት፣ እዚህ ጋር ጠብቂ። እሺ። አመሰግናለሁ። ነይ ወደ ጠረጴዛው ጋር ነው። ኦ ዘይነብ፣ የእውነት እድሜ ላንቺ ቅንጡነትን አየሁት። እስኪ መለስ ብሎ ወይዘሪት ዘይነብ ታውሪ። ሳኪኔ የምትባል ሴት ልታናገርሽ ትፈልጋለች። ውጭ እየጠበቀችሽ። አክስት ሳኪኔ ነው ያለው? ውይ ብቻ እናቴ ነግራት እንዳይሆን። ባሩክ እንዴት ነህ? ደህና ነኝ። አንተስ እንዴት ነህ? ወይ ከኢስታንቡል ተነስተን ወደ ጣሊያን ብንሄድስ? እንደውም በመርከብ ብንዝናናስ ምን ትያለሽ ውዴ? እኔ እንጃ ምንም አይልም። እማዬ እኔ ከመጣች እኔ መምጣት እችላለሁ ብዬ አስቤ ነው። ተናደሽብኝ እንጂ ማዬ። እንዴት እናደዳለሁ? እንኳን ደህና መጣሽ። ስሚኝ፣ ለነገሩ ወደ ውስጥ እንኳን አልገባም። ይሄ ልሰጥሽ ነው የመጣሁት። እማዬ ለምን ተቸገርሽ? አንቺ ከምንም በላይ ለእኔ ታላቅ ስጦታዬ ነሽ። አሁንማ በጣም ትልቅ ልጅ ሆነሽ አየሁሽ። አሁን ብሞትም ግድ የለኝም። በጣም እንድጓጓ አደረግሽኝ። በጣም ነው የሚያምሩ። የኔ ፍቅር ለምንድን ነው የወጣሽው? እንኳን ደህና መጣሽ። አታስተዋውቂኝ እንዴ? እምኔ ይባላለሁ። እምኔ የኮሌጇ ታታሪ ተማሪ። በስተመጨረሻ ተዋወቅን። ዘይነቡን ሁሌ ውጭ እንደምጠብቅ ያን ነበርና ስጠይቃት አንድ ቀን አስተዋውቃችኋለሁ ብላኝ ነበር። ሁሌ ማናት እያልኩ ጓጓ ነበር። እሷስ እናትሽ ናት? አይ አይደለችም። ወይ ሞግዚትሽ ናት?